አልረሳውም ኤችአይቪ ቫይረሱ ከደም ጋር ይዋሃዳልና ደሙን ከቫይረሱ ለይቶ መግደል ነው የተቸገረው ያለች ታወራለችና ለኔና እናቴ የመርዶ ያክል ነው ይዛል። እግዚአብሔር ለፈነከተው ሰው እኔ ፋሻል ተቀለለም ቀደ አልኩት። ልቤን አውጥተ ብትጥለው በግሬው ድብት ይላል። እኔ አሞኛል እኔ ሳፈር ያደረኩ ነው ከመሙ ስሜት በላይ እኔ የሚያመኝ በጣም ርቦኝ አልጋ ላይ ተኝቼ በረሃብ አልቅሼ የማቀበት ሰዓት ላይ እንዴት አይነት የልብ ስብራት ይዤ ልወጣው ልነግራችሁ። የማልፍበትን ስሜት ማያቅ ሰው መጥቶ እኔም መከራ በማብላት በጣም ከሚያስደንቀው መንፈሳዊ አረማመዴ ጋር ብቻ ነው። ትክክል ባልሆነው መንገድ ውስጥ ድምፁን ሪጀክት በማድረግበትም ሰዓት ዮዜ አልሰማሁትም ግን አለ። እንድወድቅ አልረዳኝም ግን ወድቅ ያለው የወደኩበትን ቦታ ግን ሊያነሳኝ ግን ይቅርታዬም ነው ምህረቴም ነው ሁሌ ላለው ቆሜ የወደቀ ካነሳው በቃ ጄ ኢየሱስ ነበር። የቱ ጋር አልፍታው ኢየሱስ በኔ ህይወት ማለት እዚህ ጋር የለም የቱ ጋር ልብሉ። ለክፋት የደነደነ ለምህረት በጣም ሱስ የሆነ ልቤ ኢየሱስ ነው። ዘሩባቤል ነጋሽ እባላለሁ። አሁን ባለትዳር የሁለት ልጆች አባት ሆነን እየቀጠልን ነው እግዚአብሔር ይመስገን። ቤት ውስጥ ካሉ ልጆች የኔ ካራክተር ወጣ ያለ ነው እና ፋዘር አንዴም እንዳደረገ ለሊት ነው የሚወጣው። በጣም የሚገርም ሰው ነው እና ህክምና ነው የሚሰራው። 12 ሰዓት ራሴን ካወቅኩ እስከዚች ቀን ድረስ ለሊት ነው የሚወጣው። 12 ሰዓት ስራ ቦታ ገብቷል እሱ፣ 2 ሰዓት ለቁርስ ይመለሳል። እና አንድ ቀን ቀሰቀሰኝ ለሊት፣ 13 ዓመቴ ላይ ነው ቀሰቀሰኝ ለሊት። አቤት ስለው ና ወደ ቸርች እንሄዳለኝ እና ቸርች ወሰደኝ እና መካነ ኢየሱስ ከፑልፒቱ ጀርባ መሰዊያ የምትባል ጠረጴዛ አለች የምታውቃት ከሆነ የጌታ እራት ጊዜ ካህኑ ከዛች ጋር ፕሬም ያደርግበት ምናምን አለች እና በጣም ፊዚካሊ አሁን ቀንሷል። በጣም ዩጅ ነው በሰዓቱ ፊዚካሊ ቁመት፣ እኔም ረጅም ነኝ ላይክ እሱ ከኔም ትንሽ ከፍ የሚል ይመስለኛል እንትን ነው። እና ልክ መድረክ ጋር ስንደርስ ክልብጥ አደረገኝና አስተኛኝ መሰዊያው ላይ። ከዛ በኋላ ተንበረከከና እኔ ልጅ አልችለውም አለ። ስድስት ነን እኛ ቤት፣ እኔ ልጅ አልችለውም አለ። ግን ባህሪው ስላስቸገረኝ ሳይሆን አላረሳት የምችን ቃል ባህሪው ስላስቸገረኝ፣ ባህሪው ሲጸልይ እንደዚህ ነው የሚያወራው። ፋዘር ጌታ ሆይ ታች እንትን ሰፈር ጋር ቆመው እንደዚህ ሲሉኝ ሰምተሃል አይደል ምናምን ያለ የሚጸልየው ሲጸልይ እንትን ምንድን ነው ፎርማል ፕሬየር አይችልም፣ ኢንፎርማል ቶክ ነው። እና እኔ ባህሪው ስላስቸገረኝ አይደል በጥፊም ብዬ አስተካክሏለሁ ባህሪውን። አራቱ ጎበዝ ተማሪዎች ናቸው፣ አራቱ የፈለጉበት መድረስ ይችላሉ። ይሄ ግን የልጆች አስራት ነው አለ እዛው። እና አልገባኝም በሰዓቱ፣ የሆነ የተሰማኝ ስሜት አለ። በቃ ይንጸልይ አላወረደኝም፣ ጥሎኝ ገባ እሱ ወደ ስራው። ከዛ ቆይቼ ነው ራሴ ይህ ሰውዬ እድል ቢያገኝ እንደ አብርሃም ከማረዱ በኋላ አይልም ብዬ ነው የወረድኩትና ያቺ ቀን ግን አሁን አሁን በጣም እኔ ጋ ሚኒንግ አላት። ለምንም መሆን አልቻልኩም። ብዙ ነገር ማድረግ የሚችል አቅም እንዳለኝ ሰው ብሶ ይነግረኛል። አንተ እንደዚህ ስታደርግ ጥሩ ነህ፣ እንደዚህ ስታደርግ ገንዘብ ስትሰራ እንደዚህ እንደዚህ በቃ እንዲህ ሰፍቶ መስዋዕት ሳይሆን መሰዋት አለ አይደል? በቃ ሁሉ ነገሬን ከራሴ ነገር ጋር ኮምፔር ሳላደርግ እግዚአብሔር ጋር ብቻ እንዳደርግ ግራውንድ የሆነኝ ያቺ ቀን ነች ብዬ አስባለሁ። አሁን አሁን ራሴንም ሳቅ ቸርች ውስጥ ነኝ። ያው ሴንዴ ስኩል እንሄዳለን፣ እንገባለን፣ እንወጣለን። ከፍ እያልኩ ስመጣ ዲላ መካነ ኢየሱስ ቤተክርስቲያን ቸርቹ በጣም ቅርብ ነው
ከኛ ቤት በጣም ቅርብ ነው ስለ ግቢ ውስጥ ነው ያው ካኔሱስ ግቢ ነች እንድነው ኮምፓውንድ ትምርት ቤት አለው ሆስቴል አለው ሆስፒታል አለው ቸርች አለው የኛ ደግሞ እዛ ውስጥ ደግሞ ስታፍ የሆኑ የሚሰሩ ሰራተኞች ደግሞ ቤት አላቸው መኖሪያና አባቴ እዛ ሐላፊነት ስለነበረው ክሊኒኩ ውስጥ እኛም እዛው ነው የምንኖረው ስለዚህ ወደ ቸርች ከስቶር ቃያውጣን ኪቦርድ መሸከም ስፒከር መሰካት በጣም ትንሽ እድሜ ኦርጋን ነበረች ኦርጋኗን አኮርዲዮን የተገኘውን ነገር ከማጽዳት ከመወልወል ጀምሮ በቸርች ውስጥ ራሳችንን ካወቅንበት ጊዜ ጀምሮ ቸርች ውስጥ እየተንቀሳቀስን ነው ያደግነው አልጠፋውም በልጅነቴ ከቸርች ኢንቫይሮንመንቱ ፈጣን ነኝ በልጅነቴም ያው እዛው ግቢ ውስጥም ስለምንኖር ብዙ እንቅስቃሴን እንቀሳቀሳለና ታሪክ ትባላለች ሰንደይ ስኩል ታስተምረን የነበረች በጣም ምትገርም ዘማሪ ናት እሷ ሁላችንም መዝሙር እንድንጽፍ ነገረችን በዛ ድሜ መዝሙር ራስ ጽፈ ራስ ዜማ ሰርተ በቂም አይነት እንትን የለውም እና ትንሽ ቻሌንጅ አደረገኝ በሰዓቱ ያኔ በቃ ትኩረት ሰጥቼ መዝሙሮች ከፍቼ መስማት የጀመርኩበት ሰዓት ነው እና የመዝሙሮቹ ትርጉሞች ይነኩኝ ጀመረ በጣም መድረክ ላይ የሚወሩት እንደ ንግግር ነው መስማው ያቸርቹ ስላደኩኝ ለምጄዋለሁ ጸሎት አለ ቤት ውስጥ የቤት ህብረት እንዳለን ግን እንደ ንግግር ነው ሁሉ ነገር መስማው ቁጭ ብዬ ግን የሚሉትን ነገር የመስማት እድል አገኘው እሱን መጻፍ ስጀምር ከዛ ውስጤ ትርጉም እየሰጠው መጣና መዝሙር ከፍቼ የመጀመሪያ ቀን አለቀስኩ ማለት ነው ያንቀን ከዛ በኋላ ጌታን እንደወደው በሳቱ ምን እንደተሰማኝ አላቀ ብዙ መዝሙሮች ነው የሰማሁት የመስፍን ጉቱን የዳንኤል አምደ ሚካኤልን የምረት ኢታፋን መዝሙሮች እነሱ ነበር የሰማው የነበረውና መሃል ላይ ራሴን ያገኘሁት እንባይወርዳል ግን ድሮ የዚህ ካሴቶቹ ጀርባ የመዝሙሮቹ ግጥም አልፎ አንድ ላይ ይደረጋልና ማጥናት ስለነበረብን የሌሉትን ቁጭ ብለን ደብተር ላይ መገልመጥ አለብን እና ስጽፈው ከዜማው በላይ ነገርየው ትርጉም እየሰጠኝ ይመጣል እና ምንድነው ምስል ይሰራል ጭንቅላት ውስጥ ልክ የሆነ ነገር መተርጎም ስትፈልግ እና የምጽፋቸው ነገሮች ጭንቅላቴ ውስጥ ምስል እየሰሩ የመጡ ይመስለኛልና ክርስቶስን ኢማጅን ለማድረግ የሆነ ውስጤ ምን አይነት ምስል እንዳለው ለመረዳት በዛ አድሜ ድል የሰጠኝ ይመስለኛል መንፈስ ቅዱስ ከዛ በኋላ ጌታን ለማወቅ በጣም ከባድ ጉጉት ነበርኝ በጣም ነው መጠይቀው ብዙ ሰዎችንም ቀደም ስናወራን እንደነበረው ወደኔ መጣበት መንገድ ይገርመኛል ማለት በቃ ከዛሽ ቀን ጀምሮ በኔም ማቀምም በከተማውም ማቀምም አይመጡ የሚባሉ ነገሮች በሙሉ እኛ ቤት ይመጣሉ በአማርኛ የተተረጎመ የኢየሱስ ታሪክ VHS ቤተኛ ቤት መጣ ማለት ነውና VHS ቤቱስ መኖሩና ቲቪ መኖሩ ፊልሙን ደጋግሜ እንዳርጎኛል 20 ጊዜ 30 ጊዜ ያይቻለሁ በቃ ሊስኪ ይዘው ይገርም ስቲል ጭንቅላቴ ውስጥ ዲያሎጎቹ አሉ እና ሳነበው ባይብል ላይ ሳነበው የሰውየውን ድምጹላ ኢሚቴት ላደርገው ይችላል የጌታ መንገድ አዘጋጁ ጥርጌውንም አቅኑ ምናምን የሚለው አዘግቱሉ በትከፊ በል ተራራው ዝቅ ይበል ያንዳንዱ ዲያሎግ ውስጣችን እስኪገባ ድረስ ፊልሙን እንትን አርገናል ግን እንዳልኩ ያቺ ቀን ግን ከፊልም ላይ ካየሁት ምስል የተለየ ምስል ነው ውስጤ ጨመረች ፊልሙ ላይ ያየሁት ነገር በደንብ ኢንስፓየር አርጎኛል በጣም አዝኛ አይቻለሁ ለምን ብዬ ጠይቄያለሁ እንዳልኩ ግን ልክ መዝሙሮቹን እየሰማው ቁጭ ብዬ ጻፍኩ ቀን ግን የተለየ ራሱን መንፈስ ቅዱስ ክርስቶስን እንድረዳው አድርጎ በውስጤ ሳለበት መንገድ በጣም የተለየ ነው የአገልግሎት ጅማሬ ላይ ሊላ አንዱ አነስ ያለች ከተማም ስለሆነች ብዙ መዝናኛችን ስፖርት ነው በተለይ ኳስ ርኳስ ወንድ ሆኖ ማይጫወት ብዙ ይለም ኦልሞስት እና ኮዙም ይመስለኝ እሱ ይመስለኛል ኳስ የተጫወትን ከባድ ግጭት ተጋጭቼ ወደኩበትን ጊዜ አስታውሳለሁና ከዛ ጊዜ ጀምሮ አተነፋፈሴ የተቀየረ ነገሮች እየከበዱኝ መራመድ እየከበደኝ
መምጣት ጀመረ። ሶ ከዛ ካቲያ ይዞ አንድ ጊዜ ራሴን ሳትኩ ዛው ሰፈር ቤት አካባቢ ክሊኒክ ወሰዱኝ። ፋዘር ጋ ትሪት ሊያረጉኝ ስላልቻለ ሆስፒታል ወሰዱኝ። ስነቃ ምናልባት የነቃሁት ከረጅም ሰዓታት በኋላ ነው ራሴን ያገኘሁት። ቆይቻለሁ። ጠዋት እንደነበረ ነው ማስታውሰው። ሆስፒታል መሽቷል ራሴን ሳገኘው። የተወሰነ እነሱ ዲስከቨር ያደረጉት ነገር ነበረ። ሶ ሪፈር እጻፈልኝ ወደዚህ መጣው። የነበረብኝ የልብ ችግር ትንሽ ወረፋው ከባድ ነበረ፣ ጥቁር አንበሳ። ስለዚህ ወደ በተለያዩ ሰዎች እርዳታ እና ለተወሰነ ጊዜ ሕክምና የመጡ ዶክተሮች ኮሪያ ነበሩ፣ ኮሪያ ሆስፒታል እዚህ ሲኤምሲ። እዛ ትሪት ተደረግኩኝ። ያው ለእኔና ለእናቴ የመርዶ ያክል ነው ሪዛልቱ። ጠንካሮች ናቸው፣ የጸሎት ሰዎች ናቸው። የሚገርም ግን በእኔ እድሜ ሶስት ልጆች ነው ኦልሞስት ተቀራራቢ በሽታ የታመሙ ያኔ። ከዛ በኋላ ወደ ዲላም ተመለስኩኝ። የሚገርም ግን አገለግላለሁ፣ እንደዛ ሞኝ እዘምራለሁ። ስዘምር ደግሞ ራሴን መቆጠብ ብዙ አልችልም፣ ልጅነቱም አለ። ከመድረክ ወደ ሆስፒታል የሚወስዱኝ ብዙ ጊዜ አለና በዛ መካከል ብዙ ጥያቄዎችም ነበሩኝ። አንደኛ በሰዓቱ የነበረውም መንፈሳዊ ትርጉሞች ላይ ማለት እግዚአብሔር ላይ ብዙ ጥያቄ እንድጠይቅም አድርገውኛል። በቃ እግዚአብሔር ያመጣውን ስባል ያ በልጅነቴ በጣም እንደወደው የሆንኩት እግዚአብሔር በዛው ገና እድሜ ብዙም ከፍ ሳይል እኔን መከራ በማብላት ምን ይጠቅማል እና እግዚአብሔር ያመጣው ሲሉኝ በጣም ነው የምናደደው። ምክንያቱም ምን የኔ ጥያቄ ምንድነው? እግዚአብሔር ያመጣውን ልክ የሆነ ሰው እንደዛ ሲለኝ ቁጭ ብዬ ተኝቼ አልጋ ላይ ሎክ ያደርጋል፣ ደም ስለሚረጋ ጉሮሮዬ አካባቢ ድምፅ መውጣት አልችልም ምናምን፣ በጣም ነው የምቸገረው። እና ልክ የሆነ ሰው እንደዛ ብሎኝ ሲወጣ እምባዬ ነው የሚወርደው። ማለት ለራሴ እግዚአብሔር ክፉ አይደለም ብዬ ነው የምነግረው። ሁለት ደግሞ አልችልም ያለሁበትን ስቃይ ስለማውቀው ምን አረኩ ብሏል ማለት። ግን ደግሞ የሆነ እኔ ላይ በመጣውና እኔ በመሆነው ነገር ደግሞ ይሄም ደግሞ ልተረጉመው የማልችለው ፍቅር ግን ውስጥ ያለ ልጠላው አልችልም። ትንሽ እንደዛ ሁኜ 15 ቀን ምናምን ቆይቼ ደህና ሁኜ ደግሞ እንትን ስል ያው ቀንሳለሁ፣ ኳስ መጫወት መሯሯጥ ምናምን ይቀንሳል፣ ቤት ሆናለሁ ምናምን ሆናለሁ። ከዛ በኋላ ያው ድጋሚ ነገርየው እየጨመረ እየባሰ እየባሰ መጣው። እዚህም በመማርበት ሰዓት ግቢም ውስጥ በጣም ነበር ሳፈር ማድረገው። ደረቴ ላይ ማሽን ያስሩልኛል፣ ብዙ ነገር አለው፣ ሜዲኬሽኑ በጣም ደስ አይልም። ከዛ ወደ ላንድማርክ ትሪት ደረግ ነበረ ረጅም ዓመት። ሌላኛው ደግሞ በጣም ይከብደኝ የነበረው በሰዓቱ ሁለተኛ ቆሮንቶስ ላይ ያለ አንድ ቃል አለ ጳውሎስ፣ ይህንን ምንድን ነው ከኔ እንዲለይ ብዙ ጊዜ ጸለይኩ አለ እና ጸጋ ይበቃል አለው እግዚአብሔር። እና በጣም ብዙ አገልጋዮች በተለይ ሆስፒታል ውስጥ ሆኜ ሳፈር በማድረግበት ሰዓት ያው ቤተሰቦቼ አገልጋዮች ናቸው። አዲስ አበባ ደግሞ ስመጣ እንዳልኩ ሰፊ ነው የአገልግሎት እንትን አርሊ ኤጅም ስለጀመርኩኝ ብዙ ሰዎች አውቃለሁ። እና ሲመጡ እሱን ጥቅስ ነው የሚነግሩኝ እና ሁለት ጥያቄዎች ያነሳለው። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። መከራው ከእግዚአብሔር ከሆነ የቴጂ ልሸሸግ ነው ላለው ብዙ ጊዜ እና ለእኔ መከራ ነው። በጣም ነው የምወደው ጌታን፣ ሁሌ የምለው ማገልገል እፈልጋለሁ። እኔ መሞት አልፈልግም ነው ምክንያቱም ለራሴ ብዙ መኖርን ስለማላቅ ከልጅነቴ በእኔ መኖር ውስጥ እግዚአብሔር ብዙ በስጋ ድል ያገኛል። የእኛ በስጋ በዚህ ምድር መኖር ልክ ዲያብሎስ መጠቀም ሲፈልግ ሰዎች እንደሚጠቀመው ነው፣ እግዚአብሔርም መስራት ሲፈልግ ሰዎች እንደሚጠቀመው እና አነሳዋለሁ። ቅድም የነገርኩንም አያሳዝንም እሏለሁ ፋዘርህን ራሱ እንደዛ አምጥቶ መሰዊያው ላይ አጋድሞ ስራበት ያለህን ሰው አልፈልገውም ብለህ ነው ሪጀክት እያደረግከው ነው
እና ምን አርገህ ነው ነው በዛ እድሜ ኃጢያት ነው የምትለው ነገር ተዛይልህም ማለት እድሜውም ለዛ ብዙ የሚጋብዝ ነገር አልነበረም ግን ያው ትሪትመንቶቹም ትንሽ ስለሚደግፉኝ እዚ የተማርኩኝ ያው ግቢ ውስጥም ብዙ ነው ኮላፕስ ማረገው በጣም ብዙ ጊዜ ነው አሰልቺ ነው ከዛ ትሪትመንቱ በጣም ቀናቶች ይፈጃል ብናምን ቆየ ብቻ ነገር ይው አብሮኝ ሁለት ቀኖችን አስተውሳለሁ ሴሚናሪ የተማርኩ ሙዚቃ ትምህርት ቤት አንድ ልጅ መጣና ተኝቻለሁ ነኝ ብዙም ፋይናንሻሊ ስቴብል አይደለሁም በሰዓቱና ትምህርት ቤት ውስጥ ያበቀን አንዴ ምንም በላን ይችላልን ፊዚካሊ ደክሞኛል በራሱ አለመብላቱም ጥናቱ ምንም ተደማምሮና ተኝቼ ሲጋራ አጨሰና ዶርም ውስጥ ልጁ እንደው ጭሱን እኔ ላይ እንትን አደረገና ጭሱን እንትን ለማለት ሰነሳ ስታክ አደረገ በቃ ልቤ እንትን አለና ብዙ አላስተውስም ከዛ በኋላ ከአራት ነው ከአምስት ቀን ቆይታ በኋላ ነው የነቃሁት ረጅም ጊዜ አይሲውስ ቆይቻለሁና አለውም የምትልበት ነገር አለ ግን ምድር ላይ እንዳልሆንክ ታውቃለህ ማታብራራው አይነት እንትን አለው ፊዚካሊ እንደዚህ ምላቸው ነገሮች አልነበሩም ከዛም ግን ከነቃው በኋላ በቀን በቀን በጣም ብዙ ደም ነበር በማስተዋወክ ልክ ማለት ነው እንትን ማረገውና ብዙ እቴ ነበርች ምትሰቃየው እና አንድ ጓደኛዬ ትርቲት ውስጥ የነበሩ ጓደኞቼ ይመጡ ነበር እየተፈራረቁ ያድራሉና አንድ ወር ከመናም ቆይቻለሁ ሆስፒታል ውስጥ ረጅም ጊዜ ሆስፒታል ቆየሁት ያኔ ነው እና ያው እነሱም ተደጋጋሚ የነገሩኝ እሱ ነው ከዛ በኋላ ሪከቨር በቃ ከዛ ፕሮሰስ በኋላ ውጪም እንዲሞከር ምናምን ነገር ታሰበ ግን ዶክተሩ ይነገረን በቃ ጨርሷል አይነት ነው ያው ያቁታል መስው ጠብቁ በትሄዱም ወጪ ነው ነው ከዚህ በላይ እንትና አይልም ምናምን አለና ይገጥመኛል የሚገርም ብዙ ጊዜ በተለያየ አጋጣሚ ከውጪ የመጡ አሁን አንዳንድ ጊዜ ሰምተም ታቆነ ጥቁር አንበሳ ከእንትና ጋር የመጡ ዶክተሮች ልብ ከምና እየሰጡ ነው የእንትን ከምና እየሰጡ ነው ምናምን እንደሚባሉ ይገጥመኛል ብዙና በጣም ስለሚወዱኝ ትሪት የሚያደርጉኝ ዶክተሮች ስፔሻሊ ላንድማርክ በነበርኩበት ሰዓት እንደዚህ አይነት ነገር ሲፈጠር በሆነ ሚንስ ድል ይሰጠኛልና ያ ሳይም ላይ እንዳልኩ አንድ ወር ከመናምን ቆይቻለሁና በመሃል እንደዚህ ከውጪ የመጡ ሰዎችም አይተውኝ ነበር እና ሪፈር ንጻፍለት ውጪ ሄዶ መታከም ካለበት የሚል ነገር ተነስተው ነበር ግን ያው ፖይንትለስ ነው በሳቱ የነበረው እንትን ብዙም ውጤት የለውም አይነት እንትን ነውና የሚገርም ግን ምንም አይነት ሪዛልት ዶክተሩ መናገር ሲፈልግ እናቴ ካለች እሷ እንድትሰማ ነው የምፈልገው በእኔ ጉዳይ ኔጌቲቭ ነገር መቀበል አትፈልግም እኔ ባመመኝ ጊዜ ያላደከመችኝ እሷ ነች ምንም ነው ተስፋ ማቆርጠው በእኔ እና እሷ ምንም ሪፖርት ብትሰማ ስትነግርህ ራሱ ለምስክርነት እንዲሆነ ነው ያለች ስለምታወራ አትደክምም ሌላ ሰው ግን እንደዚህ ውጤት ሰምቶ በጣም በቃ ተስፋ እንዲ በቃ ሽባ ያረጋል ነገሩ ሳይገል ቀድሞ ሰውየው ይገልሃልና ዶክተሮቹም በጣም ረድተውኛል ማለት በጣም ጊቭ አፕ እንዳላረግ ምናምን አንተ ጠንካራ ነህ ደሞ በጣም እምነት ጸሎት ራሱ ምናምን ምን አይሉኛል ታምሜ ገብቼ ኮሬ ሆስፒታል አስተውሳለሁ ዲቮሽን ውስጥ አገለግል ነበር ነው ይወጣው ከዛ ከብቼ ከዛ አልጋ ውስጥኛለሁ እናና እንደዛን ዘይን ነገር አስተውሳለሁ ያቺ ታይም በጣም ከባድ ነበረች ለኔ ወደ ወራት ድምጼን አልሰሙትም ማውራት አልችልም ነበርና በጽሁፍ ኮሙኒኬት አረጋለሁ ምናምንና ከመሙ ስሜት በላይ እኔ የሚያምኝ የኔ ሁኔታ የእግዚአብሔርን ክፋት እንዲያስረዳኝ አልፈልግም በቃ እግዚአብሔርን ክፉ አርጎ ማንንም እንዲስልብኝ አልፈልግም በቃ እኔ አሞኛል እኔ ሳፈር ያደረኩ ነው ማንንም ሰው መጥቶ ግን እኔ ለሚያምሮ ላይ እግዚአብሔርን ክፉ እንዲያረግ ቢጠይቀኝ ሰው ሲመጣ እንደገባ ነው ብለው ምክንያቱም በተለይ የሆነ ሰዓት ላይ አገልጋይ ሲሆን ለማዘር ነግራታለ ወይ አጠገቤ ላሉት ሰዎች ነግራቸዋለሁ በፍጹም በቃ ማቀውን ያንን እንዳልኩ መልካምነት ባህሪው ሳይሆን ማንነቱ የሆነን አምላክ የሆነ ስሙን አጠልሽተህ እኔ ጋር እንድታመጣው አልፈልግም ቢያመኝ እኔ ብሰቃይ ይመርጣል
በቃ እኔ ፔኑን ነው ፊል ያረኩት ነው እኮ አይደል? እኔ ነኝ በሳቱ ሁኔታ ውስጥ ያለሁት። ግን ጥያቄው ምንድነው? እኔ ጋር ክፉ አታርጉት እግዚአብሔር። በቃ እኔ ጋር መልካም ነው እግዚአብሔር። ያንንም ምለው ግን የሆነ ለማለት ምንድነው ሃይማኖታዊ ጨዋታ የተጫወትኩ ምናምን አይደለም። በቃ ያኔ ልጅ ሆኜ የገባኝ ቅድም እንዳልኩ ስጽፍ ያየሁት እኔ ውስጥ የሰራው መልክ አልተለወጠም። በቃ እዛ ቆስታ ካርጓል ቆሟል። ያ ፍቅር ያ መልካምነት ብቻ ነው ያለውና በጣም የእምነት ጥቅስም ገብቶኝ አይደለም። የሆነ አማኝም ምናምን ሆኜ አይደለም። ግን በቃ ስጀምር እግዚአብሔርን እንደዛው ቀው ነው የጀመርኩት። እና ይሆናል አላረላ አንዳንድ ጊዜ ለምሳሌ እኔ አግብቻለሁ ባለቤቴን ማንንም ሰው ቢናገራት ኔጌቲቭ ነገር አንዳንድ ልጆች ሆነን ተጣቃለህ ተጣልተን ስንመጣ ቤት ማ የኔ ልጅ ምናምን ብለው ጎረቤት አባረው አንተን በውስጥ ነው የሚኮረኩም። እና በጣም የሚወድ ሰው አሳልፎ ሊሰጥ አይፈልግምና ውስጤ እግዚአብሔር እንደዛ አይነት እንትን ነው የሰራው። ማለት ምጠይቀው ቢኖረኝ እኔ ነኝ ልጠይቀው የሚገባው አይደል? እኔ ነኝ ያመመኛለሁ፣ እኔ ነኝ ሳፈር እያረኩ ያለሁት። እና የማልፍበትን ስሜት ማያቅ ሰው መጥቶ አሳለፈ እንዲለኝ ግን አልፈቅድለትም። ያቺ ነገር ደህና በመሆን ሰዓት ቶታሊ ነው ከውስጤ መታመሜን የምረሳው። የሚገርም እና ይህን ውስጥ አለ የነበረው ልትለኝ ትችላል። ትዝም አይለኝም ማለት ማንም የነገረኝ ነገር ትዝ አይለኝም። በጣም እንደምኖር እርግጠኛ ሆኜ ምኖረው እና በዛ ቀጥዬ አዲስ አበባ መጥቼ አንድ 3 ዓመት ከቆየው በኋላ ረጅም ጊዜ ያገለግልኩበት ቤተክርስቲያን አለ። ወደዛ ቤቴል ኳየር የሚባሉ ህብረት አለን እስካሁን ረጅም ዓመት የቆየ በዛ ኳየር ምክንያት ለማገልገል ሄድን። እዛ ካገለገልን በኋላ በቃ በሰዓቱ የነበረው ነገር በጣም ውስጤን የሚያሳምኑ ከሰው ሳይሆን በእርግጥም ከመንፈስ ቅዱስን የነበሩ ነገሮች ስለነበሩ እዛ ቆየውና በቸርቹ ፋውንዴሽን ክላስ መሰረታዊ ትምህርት ይሰጣል እና እሱ ትምህርት እየተሰጠ ዕብራውያን ምዕራፍ 4 ቁጥር 12ን አወራን። ከዛ በኋላ አንድ ዶክተር ነበረች በመሀላችን እና ተረጎመችው ቃሉ። የእግዚአብሔር ቃል ሕያውና የሚሰራ ነው፣ ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው፣ ነፍስና መንፈስና አጥንትና ጅማትን እስኪለይ ድረስ ይወጋል የሚለውን ቃል ነፍስና መንፈስን መለየት ትችል ይሆናል። ከባድ ነው። አሁን ነፍስ የቱ ጋር ነው መንፈስ የቱ ጋር ነው የሚለው እንዴት ትለየዋል? በሰው ሁለንተና ውስጥ እና እዚችኛ የነፍሴ የእውቀቴ ነች እችኛ የመንፈሴ ነች ብለን መለየት የምንችለው ነገር በስጋ ላብ አይደለም ይሄና፣ እሷ ደግሞ በሙያዋ አጥንትና ጅማት እንዴት በጣም ምድር አታችድ የሆኑ ለመለየት እንዴት የሚከብዱ እንደሆኑ አስረዳችን። ስለ ቫይረሶች አስረዳችን ቁጭ ብላ። አልረሳውም፣ ኤችአይቪ ቫይረስ ነው። ቫይረስ ምንም እሳትም ላይ ብታስቀምጠው ይሞታል። ሳይንሱ የተቸገረው ቫይረሱ ከደም ጋር ይዋሃዳል እና ደሙን ከቫይረሱ ለይቶ መግደል ነው የተቸገረው እያለች ታወራለች። እና እኔ ቁጭ ብዬ ሰፍቷል ጠቧል ያሉኝን ቲዩብ ነው የማስበው። የእግዚአብሔር ቃል ሕያውና የሚሰራ ነው። ሶ በልቤና በሳምባዬ መካከል ያሉ ቱቦችን ለይቶ ይሰራቸዋል እያልኩ ለራሴ ተረጉመዋለሁ። የሚገርም ልክ ይህንን ብዬ በጣም ገርሞኝ ወጣ ወደ ቤት። በሁለተኛው ቀን በጣም አማመኝ፣ ሆስፒታል ሄድኩኝ ላንድማርክ። ስደርስ በጣም ወርዷል የልብ ምቴ። ማለት ያው ሲወርድ ወረደ የሚባልበት አለ፣ ሲወጣ ወጣ የሚባልበት አለ በሕክምና። የኔ ወረደ የሚባልበትም ላይ አልነበረም እና ዶክተሩ መጣ። ያው ፋይል ይዛው ስላለ አየኝ እና ከማን ጋር ማን ይዞ መጣ መኪና አለኝ። ኧረ እኔ ልደታ ነው ቤቴ ሜክሲኮ ነው ስታል በእግሬ ነው የመጣሁት አልኩ። ደነገጠ። ማለት ሰው አይኖርም በህይወት አይኖርም በዚህ እንትን እንዴት ተራመድኩ ትለኛለህ። ይሄ ውጤት ማ ከዛ ሲስተር ተጠራች፣ ሰው ምናምን መጡ ቼክ አረጉኝ። ከዛ በጣም ክሪቲካል ያው ኬዙ ኦልሬዲ ስለሚታወቅ ራስን መጠበቅ ነው ያለብህ ምናምን ሲለኝ መጨረሻ ላይ ያልኩት ቃል አለ ሰምቼ ውስጥ ጨርስ፣ ጻድቅ በእምነት በህይወት ይኖራል የሚል ቃል ሰምተህ ታውቃለህ አልኩት። እኔ በስራ መጽደቅ ስላልቻልኩኝ እግዚአብሔር በክርስቶስ አጽድቆኛል እና ጻድቅ በልቡ በህይወት ይኖራል ቢል ኖሮ እሞት ነበር። አሁን ቀደ አልኩት፣ ልቤን አውጥተህ ብትጥለው በእግሬ ወደ ቤት ሄዳለሁ። የሚያኖረኝ ልቤ አይደለም
የሚያኖረኝ እግዚአብሔር ነው ብየው ቀጠረኝ ሆነ ቀን ወጣው አልተመለስኩም እስከዛሬ በቃ ከዛ በኋላ ምንም አይነት እንትን አልነበረኝ በቃ ያቺ ቃል ውስጤ የፈጠረው ኮንቪክሽን ነበር የመጨረሻ ቼክ አፕ ያንቀን ነበር ከዛ ከሁለት አመት በኋላ ግን ቼክ አርጌያለሁ ቼክ ማርክ ስለነበረ በእንዲው ለራሴ ቼክ አርጌ ነበር ያይገናኝም ያው ሪዛልቱ የልብ ምቴን ከመልካታቸው ጀምሮ ምክንያቱም ኖርማል ሆኖ ያቀ በታሪኩ ኖርማል ማለት ኖርማል ሰው ይሆና አንተ እዚህ ዓለም ሰዎች ብትለኩ እናኔ ስመጣዛ አንዶ ነው ያቀ እና ያኔ የኖርማል ሰው ተነበረ እምጣቴም ገርሟቸዋል አሁን እንግዲህ የታሪክ 9 አመት 10 አመት ይሆናል እግዚአብሔር ቃል ያውና የሚሰራ ሻርፕ ነው ስል ነውና ገብቶ በጣም ሴንሲቲቭ ኤሪያ ነው መንካት አንችልም የተባለውን እግዚአብሔር ቃል ያው በመጀመሪያ ቃል ነበር አይደል ቃል ያ ቃል ክርስቶስ ነው ያ ራሱ ገብቶ እንደ ብላተኛ በላች ይባላል አንዳንድ ስጋ ቤት ቆራጫ ይጣቃል እንዴት አነሳስቶ እንደሚሰጠና ማስተካከል ያለበትን ሁሉ አስተካክሎ ቀጠል ብሎ ወድሜ ቀጥሎ ሁለት ዋና ዋና ነገሮች ግን በዛ ህይወት ውስጥ ተመረ ያለው አንደኛ በቃ የእግዚአብሔር ፍቅር የእግዚአብሔር ፍቅር በኔ ሁኔታ ሊሏወጥ አይችልም እሱን አይቻለሁ ማለት ላዝንበት በፈልግ እንኳን ማላዝንበት ፍቅር ነው ውስጥ ያለው ሰው እንዴ በእግዚአብሔር ያዝራል ማለት በቃ ያ ማረግ እንደማልችል ገብቷል ሁኔታዬ ከባድ ነው ግን እነቱ ስሜቴን መቀየር አልቻለም እነታው ማለት ህመሙ እነታው ነው ግን ስሜቴን መቀየር አልቻለም ለእግዚአብሔር ያለኝን ፍቅር እግዚአብሔር መጥቶ ራሱን ለኔ ያስረዳበትን ያንን እነት ሁኔታው መቀየር አልቻለም እና እሱን በጣም ተመረያለሁ እንደ ህይወት መርህ ነው ያስቆት እነት ሁሌም ላለው እነት በስሜት አትተረጉም እኔ በተሰማኝ ስሜት እኔ ደስ ሲለኝ እኔ ሲከፋኝ እኔ ነገር ሲሆን አትተረኩ በቃ እነት ነው ስቴብል ነው አይነቀነቅ በቃ አለ ሁሌም አለ ለምን ብልዬ ጠይቄ መልስላ ላገኘ ትችላለሁ ግን ከእነት እግዚአብሔር ፍቅር ነው በቃ እግዚአብሔር ፍቅር ነው አይቀየርም እግዚአብሔር መልካም ነው በቃ አይቀየርም ስቴብል ነው ምንም በእኔ ሁኔታ ልተረጉም አልችልም ያንን በጣም አስተምሮኛል ያ ሲዝንና ብዙ ነገሮችን አሁን ያለውንም ነገር ቀይሮታል በህይወቴ በጣም መንፈስ ቅዱስን እንዳውቀው የረዱኝ ሰዎች ባለውለታዎች ናቸው ያለ ኢየሱስ አብን ማወቅ አትችልም ያለ መንፈስ ቅዱስ ደግሞ ኢየሱስን ማወቅ አትችልም አብ ሲተረክ በወልድ አይደል ወልድም ሲብራራ በመንፈስ ቅዱስ ነው የሚባለው ማለት የእግዚአብሔርነት እንዶ ምንም ቃል ስለሌለው ነው እግዚአብሔርነት በቃ ሆነ እንዶ በአማርኛ ፊደል ወይ በእንግሊዘኛ ፊደል ወይ በመናቀው ቋንቋ መንገልጠው አይነት እንትን አይደለምና ኢየሱስ እኔ ቢሄድ ይሻላችኋል ብዙ ጊዜ ላለው አሁን በሰዓቱ በአካል ከደቀ መዛሙርቱ አንዱ ነው ቦን በያስብ ያቃለውና ምን ማለት ነው ከሱ ሊሻለም ይችላል አካል አለ ብሎ ማሰብ በሰዓቱ በቃ ብዙ ጊዜ ነው ማለት ምን ማለት ነው ይሄ ቁጭ ብሎ ምን ነገር ሊያረግላቸው የሚችል ያ እኔ ቢር ነው የሚሻለው አለ እኔ እግዚአብሔር ከናንተ ጋር አማኑኤል እሱ ግን በመጣ ጊዜ ይላል አይደለ በእናንተ ውስጥ እንዲኖር ይላል በቃ ምትሰማው ከመንፈስ ቅዱስ በኋላ በውስጥ በቃ እግዚአብሔር መጥቶ ርፍ አለ በቃ ስፍስፍ ተንሰራፋ ልባችን ላይና ልጅ ያለው መንፈስ ቅዱስ አስቦ የነበረው እንዴት ነበር መሰለ ኮንፈረንሶች ይደረጋሉ እና ያስቀኑኛል ስጦታዎች መተው በቃ ብዙ አጋንንት ይወድቃል የመንፈስ ቅዱስ ሰዓት ይባላል በቃ ሰው ይወድቃል በጣም ነበር ምቀነው ያንን ያያየው ምናምንና ወደ 9ኛ ክፍል አካባቢ ስደርስ መጽሐፎች ማግኘት ጀመርኩ ዛሁን
እና ለመጀመሪያ ጊዜ የመንፈስ ቅዱስ ስጦታና መንፈስ ቅዱስ እንደሚለያዩ የገባኝ ቀን በቃ ልቤ ትርክካለ። አንተ ማን ታዲያ ማለት ተሞልቻለሁ በልሳን ጸልያለሁ እንዳልኩ ልጅ ሆነን ህብረት ነበርን ሐሙስ በትንሽ ድሚያችን አጋንንት እናስወጣለን ሰዎች እንደተፈወሱ ይነግሩናል ብዙ ልጆች ኩዮቼን ኦልሞስት በቃ በዚህ ነው በዛ ነው ላቸዋለሁ ቅድም ይገርም ለኔ መንፈስ ቅዱስ ኃይል ነው ለኔ መንፈስ ቅዱስ በቃ አለ አይደል በኢየሱስ ማጋንንት ማስወጫዬ ነው መንፈስ ቅዱስ በሰዓቱና ልክ ፐርሰን እንደሆነ ሲገባኝ ከስሜቴ ጋር መለያየት እንዳለብኝ ገባኝ በጉባኤ ማል በቃ መገኘቱ ይስማኛል ምለው ጉዳይ ለካ አይደለም አይደል አሁን እናንተ እንደዚህ ቁጭ ብለናል ፐርሰን ነው ስትል ውቀት ፍቃድ ስሜት አለው እና እኔ አሁን አልሰማም ማለት ጆይ እየተሰማው አይደለም ግን በባለን መታየት ውስጥ ባለን መነጋገር ውስጥ ግን ምታቀኝንም ማታቀኝንም ያክል አንደርስታንድ ታረጋለና መንፈስ ቅዱስ በቃ ቁጭዬ መፈልገው ጉዳይ ሆነ ልክ ይሄ እንዴት አርጌ ልንገር በቃ የሆነ አስተውሳለሁ እናቴ ለትምርት ወደ አዲስ አበባ መጣ ተመጣለች ሲባል ያኔ በእኚ እንትሮች አሁን ያሉት ፓሶች የሉም 12 ሰዓት ምናምን ይፈጃል ከአዲስ አበባ ሲገቡ ቁጭ ብለን ከቤትም ወጫ እድል ምናገኘው እሱ ነው እሷም ጋር እሱን ጊዜ ነው የሚያስተውሰኝ መንፈስ ቅዱስን ቁጭ ብዬ የለም እኮ ማለት ከዛ ይመጣል ምን አይደለም እኮ ነው ውስጥ ነው ግን እጠብቀዋለሁ ቁጭ ብዬ መጠብቀው የሆነ ና ያልኩ አልነበረም የሚገርም በዛ ጊዜ እንደዛ አልጸልይም ና ያልኩ ሳይሆን እንድትሰማኝ አይደለም የምፈልገው እንድንተዋወቅ ነው የምፈልገው በዛ ውስጥ የነብሄኒን የነካትሪን ኩማ ቪዲዮዎች እንዴት እንደረዱ ይለነግራልሽ እንዴት አይነት ጨዋ አስተማሪ መሰለ ማለት ሁላችንም ያው አዛኞቻችን በትምህርት ውስጥ አልፈናል ብዙ አይነት አስተማሪዎች ገጥመውናል ስትጎብዝ በጣም በጉብዝና የሚመኩ አይደል ስትሰንፍ እስቲ አንተ ደደብ እስቲ ጅናን ሳይ አይመልስ የተባልኩበት ማቀውን ጥያቄ ለመልስ ጅናን ስቲ ለዚህ የተባልኩበት ጊዜ አለ እና የመንፈስ ቅዱስ አስተማሪነት ራሱ በጥያቄና መልስ አይደለም አስተማሪ አሎስ ፓራክሊቶስ አይደል ያለ እንደኔ ያለ ካራክተሩ ራሱ እንደ ኢየሱስ ያለ ነው አለ በቃ ከስሜት በዝግ አድቮኬት ያረጋል ጠበቃ ነው ዝግጁ የሆነ ረዳት ነው ድካምህ ላይ እንዴት አይታላንዳን ግዜ ህግ ትራፊክ ህግ ወደ ግራም ታጠፍ አይቻልም የሚል ምልክት ስታይ እናንተ በመሃል መተስተታጠፍ ደስ ብሎት ነው አላስ ቆሞ የሚቀጣ መንፈስ ቅዱስ ቀድሞ ሳትታጠፍ ይነግራል እንዳትታጠፍ ልክ አይደለም ልክ ስትታጠፍ ደግሞ ቲ ለምን ታጠፍክ አይደለም የሚለው እዛም ጋራ ማሻሻል እንደምትችል ይነግራል እንጂ ተቀተ ከዚህ በኋላ ተስፋ እንደሌለ አይነት ሰው ሆነ መኖር እንደማትችል አስረድቶ ይወተና ያስቀጥለ አንዴ በፍስ በህይወት ያረሰው ጠየኩት እየጸለይኩ ለምን ምትረዳኝ አልኩት ማለት በጣም የደከምኩበት በህይወት ከባድ ቻሌንጅ የገጠመኝ ሰው በሰዓቱ ያጣሁበት ብዙ ከታጀብኩበት ሁሉን ወዳጣሁበት ሰዓት የመጣሁበት ሰዓት ላይ መንፈስ ቅዱስን ጠየቁት ለምን ምትረዳኝ አልኩትና ውስጤ የሰማሁት ድምጽ ስለምረዳህ የሚል ነበር ይሄ ነው እግዚአብሔር መጥቶ ውስጣችን በመንፈስ ቅዱስ እየኖረ ለምን ትረዳኛለህ ስለመንፈስ ቅዱስ መልሱ ይሄ ነው ስለሚረዳ ነው የሚረዳ ሰዎች ጀጅ የሚያደርጉ ለዛ አይደል ስህተቱ ውጤቱ ነው ወደ ስህተቱ የመራን መንገዱ ነው ወደ መንገዱ የመራንን ኮዝ ግን አያውቁት መንፈስ ቅዱስ ከ ከ
በጣም ከሚያስደንቀው መንፈስ ያረማመዴ ጋር ብቻ አልነበረ። ትክክል ባልሆነው መንገድ ውስጥ ድምጹን ሪጀክት ማረግበትም ሳይት ዩዘር አልሰማውትም ግን አለ። እንድወድቅ አልረዳኝም ግን ወድቅ ያለው የወደኩበትን ቦታ ግን ሊያነሳኝ ግን አለ። እንድደክም አልረዳኝም ደክማል ያሉኝም ሁኔታ ውስጥም ግን አለ። እንዴት አንደርስታንድ የሚያደርግ ወዳጅ መሰለ። ስለ እግዚአብሔር ሳወራ ጥሩ ነኝ ይመስለኛል። ስለ ብዙ ነገሮች ሳወራ ጥሩ ነኝ ይመስለኛል። ስለ ራሴ ብዙ ማውራት አልችልም። ባለቤቴ ብዙ ጊዜ የምትቸገረው አገልግሎት አካባቢ፣ በተለይ ቸርች ላይ ብዙ ነገሮች ሲገጥሙኝ እኔን የሚመለከት ጉዳይ ሲሆን ፌስ ማድረግ አልችልም። ወጥቼ እኔ እንደዚህ አድርጌ ያለው አላረግ አልችልበትም። ዝም ብዬ ሁሉን እንትን አድርጌ ነው የምቆየው። የሚገርም እኔ ማስረዳት የማልችልበት ቦታ ላይ አስረዳኝ ልኝም ብዬ ምም አላውቅም። ግን ሲያስረዳ ለም ታገኘዋል። አንዳንዴ አልሳተም ብሎ አይደለም የሚያስረዳ፣ ወይ ደግሞ የሳተው በዚህ ምክንያት ነው ብሎም አይደለም የሚያስረዳው። ይህንን ድካምን ነበር የሚያውቁት ሲያስረዳቸው፣ ይህን ብርታትን ሰጥቶን እንጂ የዲያሎግ ኮንቪክሽን የለውም። በንግግር ኮንቪንስ እያደረገ አይደለም በሰዎች ሕይወትም ውስጥ መግባባትና የሆነ ነገርን የሚፈጥረው። እና መንፈስ ቅዱስ ይለያል ማለት ለአገልግሎት ወይ ለጸጋ ስጦታ ውስጥ ያለ ብዬ አለማምነው። ለሕይወት ውስጥ ያለ እንዴት ሕይወቴን እንደሚፈታልኝ እንዴት ሕይወቴን እንደሚተረጉምልኝ ሀፍ ነው አይዲያ ማለት በቃ በረታው ብዬም ስነሳ እንዴት እንደሚያተነፍሰኝ ልነግር አልችልም። ምክንያቱም ትዕቢት ስትሆነውና ውጤቱን ሲያመጣ እንጂ ልክ ስትተቢ አይታወቅ። እንዴት እንደሚያተነፍሰኝ ልነግር አልችልም። ይገባኛል። ሰምቼ ያተረፍኩበት ብዙ ነገር ውስጥ የራሱ ብርታት ነው። ሳልሰማው ብዙ ዋጋ የከፈልኩባቸው መንገዶችም ላይ ስጓዝ የኔ ድካም መንገዴ ላይ ውጤቱ ድካም ውጤቱ ማድከም አይደል አይደል ውድቀት አይደል። የሚገርም ግን ከትልቅ የክሪክ የተሻለ ማንሻ ይዞ ይጠብቃል። እዛው የወደቅበት ቦታ ላይ መንገድ ላይ የለም ውድቀት፣ የውድቀት መንገድ ላይ የለም፣ ቦታው ላይ ግን አለና ፒክ ያደርጋል። ብዙ ነገር ሰው መኮነን እንደሌለብኝ መንፈስ ቅዱስ ያስተማረኝ በራሴ ነው። የእግዚአብሔር ምሕረት ምን ድረስ ጥልቅ እንደሆነ ያስተማረኝ በራሴ ነው። ትምክህትን ከውስጤ ነቅሎ የጣለው በራሴ ነው። ምን ያልሰራዋለ እኔ ውስጥ ሆኖ እና ያ ደግሞ ሆኖ ሰው ፊት ስትቆም ራሱን በአንተ ለማሳየት እንዴት ደስ ኮርቶ እንደሚመጣብህ ማለት። አንድ ጊዜ የልጄ ትምህርት ቤት ኬጂ ገና ትልቋ ጀምራ ሄድኩኝ። የምርቃቸው ቀን ሄጄ ቁጭ ብዬ ሙዚቃ የሚጫወተው ልጅ አረፈደ። ሲያረፍድ እኔ ተነሳውና ተጫወትኩኝ እና ልጄ እንዴት በተማሪዎች መካከል ተኮራብኝ እንደነበር ለሁሉም ታሳያቸዋለች። አባቴ እሱ ነው ምናምን ብላ ታሳያለች። እና ከህይወቴ ውጭ አገልግሎቴ ላይ ብጠየቀኝ እንደዛ ነው የምልህ። እንደዚህ ማድረግ ትችላለህ ወይ ሲሉኝ፣ ማኔ እግዚአብሔር በሰጠኝ ጊዜ ውስጥ ጥቂት የማይባሉ ሰዎችን ከመዘሙርም ውጭ አስተምሬ ያውቃለሁ እና እሱ ነው ከማለት ውጭ ምንም ልል አልችልም። አባታር ሸዋፕ ያደርጋል ብድግ ብሎ የሆነ አንተ ልትደምቅ የምትችልበትን ቦታ ያውቀዋል እና ይታይልሃል በስምህ። እሱማ ቀድሞም የከበረ ነው።
ወዴት ታከብረዋለህ ማለት ቀድሞ ይላቀ ወዴት ታልቀዋለህ ግን በቃ ማንንም ነኝ ብለህ በመትኖሩ ህይወት ላይ ሁሉም ሆኖ ራሱ ይታይላል አልችልም ባልክበት ቦታ ላይ እንዴት ችሎ አስችሎ እንትን ሻፕ ያረጋል እና ይሆናል ራሱን በዛ ውስጥ ይገልጣል ሲያወራ ደግሞ ንደስ እንደሚል ማለት ሰው በዛይ ብዙ ቸርች ውስጥ መንፈስ ቅዱስን ምን ሰማባቸው 16 ነጥቦች 20 ነጥቦች እናም ብለ መዘረዘሩ አይነት አይደል የውስጥ ምስክርነት አይደል ድምጹ ከእግዚአብሔር ቃል ጋር ታመሳክረዋል እንጂ መንፈስ ቅዱስ የሰማሁን ድምጽ እየተግባባው እየለመድከው ስትመጣ ደግሞ አትስተው ቀደም በራሴ ውሳኔ ድካም ከሄድኩባቸው መንገዶች ጋር አሳስበው ለምን ሄድኩኝ እንዴት ሄድኩኝ እንኳን ሄድኩኝ ምናምን የሚል መልስ የለኝም ቀድካም ድካም መነሳት ግን እና ለቆመህ ነገሮችን ያደረክ መልስ ራስን ስታገኝ ግን አለ አይደል እንዴት አርጌ ልንገር እዛ የሰማሁት መንፈስ ቅዱስ እዚህም መስማት ይችላል አልሰማውም ባልክበትም ቦታ ላይ መስማት ይችላል አንተ ለመስማት ወስን እንጂ እሱ ከመናገር ወዝ ነው ያቀ ደስ የሚልህ እንዴት ብሎ ጀምሮ ያቀ ምን ይጋ አላቀ ማለት ማለት 10 ጊዜ ነግሬ ቲ ማለት ደጋግሜ ነግሬ ናና ስምንት ያልሰማሁትም ይግኖራል ዘጠነኛ ለመስማት ሬዲ ሲሆን ለመናገር ሬዲ ነው እንደዛ ነው የገጠመኝ እና ብዮ ስለማቅ ነው አሁንም ከኔ ጋር ታወራል አልኩ ድሮ ሁላችንም አካባቢ ያሉ መሰለኝ እንደዛ በጣም ፊልም ላይ የሚያዩትን ፍቅር አፕላይ የሚያደርጉ ወንዶች ወንድሞችና ልጆች ብዙ ሰማ ነበር እንደዛ አይነት በተለይ አንዲት ልጅ በርጋ በቃ ሁሌ የማይጠፋ በቃ ልጅ ነበር ዲያንተ እንደዚህ ማድረግ ያትይድም እንዴ ምናምን ስትለው ጆሮ ይሰምቻቀልውና እንደዛ ብዬ በቃ ልንፈስ ቅዱስ እንዴ ዲያንተ በቃ እንደዚህ ማድረግ ያትይድም እንዴ በቃ ከኔ በላይ ነኝ ያቀኛል በኔ ንግግር የሚጎዳ መንፈስ ቅዱስ ይለ ቋንቋዬን እንዴት ቀይሮ ስለ ፍቅር ብቻ እንድናወራ ሊያረጋኝ እንደሚችል ያቃል አየ እነዛ በስጋ እንኳን ያለ መንፈስ ቅዱስ እርዳታ ሴት ይወድዱ ወንድሞቻችን በብዙ ሪጀክሽን ውስጥ ጸንተው ሷን የራሳቸው አድርገው ህይወትን ይኖራል ምሳሌዎች ናቸው እንደዚህ መንፈስ ቅዱስ አምንጦኝ አይደለም ያልኩ ጆሲ በእውነት በእኔ ንግግር ስብር ብሎ እኔን ከመርዳት የሚያቆም መንፈስ ቅዱስ የለም ወደኔ ያመጣው የራሱ ፍቅር እንጂ ወደኔ ያመጣው እኔ ለሱ የሰጠሁት ፍቅር አይደለም በእኔ ስሜት መቀየር በእኔ እርምጃ መቀየር ከፍቶት በቃ እኔ ሁለተኛ ከዚህ ልጅ ጋር ሚል ጌታ አልገጠመኝም አና እንደዛ ላይ ዘምረቹ ያለ ምክንያት ወዶ ወደ በመክንያት አጣላ በቃ ይኑስ የምሩን ልክ በመሃል ነገሮች ተተ መልሰ ደግሞ ድላግን ተስተቀርቦ ካቆመበት መቀጠል የሚችል ማስተር ኮሙኒኬተር ትዝም ሳይለው አንተ እንዴ እነኚህ ወራቶች ሊያስታውስህም አይፈልግም አሁን እኔ እንደው ለሆነ ነገር ስል እነኛን ጥሩ ማለላቸውን ግዚያቶች ላወራች ላለው እንጂ እግዚአብሔር በሚያቀው ስጸልይ ሳመልክ ትዝ ከመይሉን ግዚያቶች ውስጥ አንዱ እሱ ያንን ቀን ይፍን በእግዚአብሔር ምሕረት ተወልጄ ያል በእግዚአብሔር ምሕረት አድርጌ ያለው ይዘምር ያችን ቀን ያስታወስኩ አይደለም የምዘምረው የደከምኩበትን የወደኩበትና እግዚአብሔር ያነሳኝን አይደለም የመስቀል ምሕረቱን ነው የሚያስታውሰኝ እንጂ ያችን አንዴ አላርዝምብን አንዴ ምን ለገጠመኝ ልንገር ሁለተኛ ልጅ ተወልዳለች ትንሽ ልጅ አንድ አመት ከመናምኑ አሁን ባለቤቴ መጣች ማታና በቃ ሳንቲም ሰታይ ነበር ሪሞት ግዛ ብለኝ
አልገዛውም አልወጣውምና ለምድ ነው በቃ መግዛት ነበረብር ሪሞቱን እናም ተባለ። ከዛቺ ሪሞቱ ምን ሆኖ ነው እሷ ትንሽ ወልተኛ ልጅ አንዳመት ሆናት ሪሞቱን በልተው በትጋት ነው የምትበለው እና ምንም አይንትን አይደረግም ደሞ መልኳ በጣም ነው ደስ የሚለውና ልትቆጣትም አትችል። ስለዚህ ያላ ማራጭ መልሰ መግዛት ነው። ከዛ ደኒክስ ዴ ወጣው ገዝቼ የመጣው ሁለተኛው ቀን ላይ ከመጀመሪያው በባሰው ሁኔታ ተበልቷል እና በቃ ላስቲክ ምናም ሶስተኛ ተገዛ ምናም ተደረገ። ያን ቀን ምን አስተዋልኩኝ መንፈስ ቅዱስ ለምን አስተማረኝ ሪሞት የበላችሁ በሪሞትና በመግብ መካከለ ያለውን ልዩነት ወደምታቀበት እድሜ ላይ እስከተደረሰ ብቻ ነው እንጂ የሆነ ሪሞት የሚያስበላ ተፈጥሮ ውስጥ አስላላ አይደል ማማ ይሄ አይበላም እሺ ፓፓ አበላማ እሺ አሁን ማለት ከስድስት ወር ከአምስት ወር በኋላ አልበላችሁ እኛም ተነስተን ሪሞት ትበያለሽ አትበይ ምናምን ይያል ያደለም እየኖርን ያለን ሃይማኖት እግዚአብሔርና የተስተታችን እንደዛ ነበር ሊያስረዳን ይሞክረው ገባረል ማለት መንፈስ ቅዱስ የኔን ስተት የኔ ያለማረግ እንደሆነ እንጂ ተረዳው የኔ ባህሪ እንደሆነ አርጓል ነበር የሚፈጠው። ስለዚህ ነገሩን ትቼ ነገሮቹ ላይ አድጌ መንገድ ከጀመርኩ በኋላ አስተውሶኛ ያቀ ለማንኛውም እንዳትታበይ ወድቀ እንደነበረ እንዳትረሳ ብሎኛ ያቀ አሁንም ያጥያተን ይቅርታ ሳስብ የመስቀሉን ፍቅር ነው ማስበው እንጂ እንደዚህ አድርጌ የጸልዬ ምረት ያረክልኝ የሚለውን ቀናል ነበር ለማ አይደለም ማስተውሰው አይ ዶንት ኖ በሌላ መንገድ ሰዎች እንደሆነ ትምርት አርገው እንዳይረዱብኝ ግን በቃ እኔ እንደዛ ነው ምረዳው ማለት ስትበላይ ጂም በጥፍ ያላልኳት መልኳ ብቻው እንዳልመታት ያረጋኛ ልጅነቷ መናመኗና አብ በኔ ውስጥ የልጁን መልክ ያያየ ደባ መንፈስ ቅዱስ እሱ ነበር ያሰደኝ ለምን በዛ ጊዜ እንደዚህ ያሉንኩም ስል ማለት አንተ እንኳን ለገዛ ልጅ አብ ይሄን ማለት የልጆችን መልክ ይዛ እንትናርገበም ስታያቸው የሚሰማህ ነገር ምትሆናቸው ነገሮች አብ እንደዛ ልጁን መልክ ለናይቱ እኔን አሳድጎ ሊያኖር በሚችልበት ስብና ውስጥ እኔን ይስለኛል እንጂ በቃ በጥፋቶቹ ውስጥ ደም ጥጦ እኔን ዲስትሮይ አድርጎ የሱን ሁሉን ቻይነት የኔን ህይወት በማጥፋት ሊያስረዳም ይሞክል እግዚአብሔር ይለም የተንሸራተተውን የኔን የምድነው የጨቅላነት ስብና በዚህ በጣም አሁን በመናወራለት የመንፈስ ቅዱስ ምክር ጠግኖ የመንፈስ ቅዱስ ምክር የእግዚአብሔርን ምህረት አስረድቶ ተነስተ ቆመ ያባትነት እና የልጅነት ህይወትን ከጣርገ ተቀጥሏል። ለዛ ነው ቅድም እንዴት ያለ አስተማሪ መሰለ ያልኩ ማለት በቃ ከስንፍና ማይጀምር ከድካምም ማይጀምር እንዴት ያለ ጠበቃ መሰለ አሎስ ፓራክሊቶስ እንደዛ ሊፈት እንዴት ያለ ረዳት መሰለ እንዴት ያለ አጽናኝ መሰለ በጣም ልቤ ተሰብሮ በነበረበት ሰዓት እንዳልኩ ብዙ የታጀብኩበት ሰዓት ምንም ወዳል ነበረበት ሰዓት ቁጭ ባልኩበት ሰዓት ብቻዬን ሚታቤት ያለ ሁለተኛ ፎቅ ላይ ከዚህ ላይ ቦድቅ ቁማን ማይጎዳም ብዬ ያሰብኩባቸው ሰዓቶች ነበሩ። ወና ነገር ቦን ማለት የነበርኩበት ስትረስ ሱሳይድ ማድረግ እስካስብ አድርሶኛል። አልረሳው ኤችአይቪ ቫይረሱ ከደም ጋር ይዋሃዳልና ደሙን ከቫይረሱ ለይቶ መግደል ነው የተቸገሩ ያለች ታወራለችና ለኔና እናቴ የመርዶ ያክል ነው ይዛል። እግዚአብሔር ለፈነከተው ሰው እኔ ፋሻል ተቀለለም ቀደ አልኩ ልቤን አውጥተ ብትጥለው በግሬው ድንት ይላል። እኔ አሞኛል እኔ ሳፈር ያደረኩ ነው ከመሙ ስሜት በላይ እኔ የሚያመኝ በጣም ርቦኝ አልጋ ላይ ተኝቼ በረሃብ አልቅሼ ማቀበስ ሰዓት ላይ እንዴት አይነት የልብ ስብራት ይዤ እንደወጣው ለነግራችሁ
የማልፍበትን ስሜት ማያቅ ሰው መጥቶ እኔ መከራ በማብላት በጣም ከሚያስደንቀው መንፈሳዊ አረማመዴ ጋር ብቻ ነው። ትክክል ባልሆነው መንገድ ውስጥ ድምፁን ሪጀክት ማድረግበትም ሳይት ዮዘ አልሰማሁትም ግን አለ እንድወድቅ አልረዳኝም ግን ወድቅ ያለው የወደኩበትን ቦታ ግን ሊያነሳኝ ግን ይቅርታዬም ነው ምህረቴም ነው ሁሌ ላለው ቆሜ የወደቀ ካነሳው በቃ ጄ ኢየሱስ ነበር ነው የቱ ጋር አልፍታው ኢየሱስ በኒበት ማለት እዚህ ጋር የለም የቱ ጋር ልብሉ ለክፋት የደነደነ ለምህረት በጣም ሱስ የሆነ ልቤ ኢየሱስ ነው።